ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለአርብ ህዳር 23 2015 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን ሶስት ጉዳዮችን ይዘናል። ከፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በእስር ላይ የሚገኙት የጉራጌ ዞን የደቡብ ምክር ቤት አባል ላይ ፍርድ ቤት 7 የምርመራ ቀናት ፈቅዷል። ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲን በመወከል በደቡብ ክልል ምክር ቤት አባል በሆኑት አቶ ታረቀኝ ደግፌ ላይ 7 የምርመራ ቀናት በፍርድ ቤት መፈቀዱን ጠበቃቸው አስታውቀዋል። የምርመራ ጊዜውን የፈቀደው የደቡብ ክልል የሐዋሳ ማዕከል የመጀመሪያ ደረጃ ፍርድ ቤት በደረሰባቸው ድብደባ ጉዳት ለደረሰባቸው አቶ ታረቀኝ ሕክምና እንዲያገኙ ትዕዛዝ መስጠቱንም ጠበቃቸው ገልጸዋል። የመጀመሪያ ደረጃ ፍርድ ቤቱ የጊዜ ቀጠሮን የፈቀደውና ትዕዛዙን ያስተላለፈው ረቡዕ ኅዳር 21 ከሰዓት በዋለው ችሎት መሆኑን ከተጠርጣሪው ጠበቆች አንዱ የሆኑት አቶ አብዱረዛቅ ነስሩ ነግረውኛል ብሎ ኢትዮጵያ ኢንሳይደር አስነብበዋል። በ2013 በተደረገው ሀገራዊ ምርጫ በጉራጌ ዞን እዣ ወረዳ ለደቡብ ክልል ምክር ቤት አባልነት የተመረጡት አቶ ታረቀኝ በፖሊስ ቁጥጥር ስር የዋሉት ባለፈው እሁድ ኅዳር 17 2015 ነው። በአዲስ አበባ ከተማ በፖሊስ የተያዙት አቶ ታረቀኝ ወደ ሐዋሳ ከተማ ከተወሰዱ በኋላ ለመጀመሪያ ጊዜ ፍርድ ቤት የቀረቡት ማክሰኞ ከሰዓት እንደነበር ጠበቃቸው ገልጸዋል። የደቡብ ክልል ምክር ቤት አባሉ በሐዋሳ የመጀመሪያ ደረጃ ፍርድ ቤት የቀረቡት አቶ ሰንበት ነስሩ ከተባሉ ሌላ ግለሰብ ጋር አብረው መሆኑንም አክለዋል። ሁለቱ ግለሰቦች በጉራጌ ዞን ወልቂጤ ከተማ የተቀሰቀሰውን ሁከት መርተዋል በሚል መጠርጠራቸውን ፖሊስ ለፍርድ ቤት ማስታወቁን አቶ አብዱረዛቅ ተናግረዋል። ፖሊስ በግለሰቦቹ ላይ ተጨማሪ ምርመራ ለማድረግ የ14 ቀናት ቀጠሮ ጠይቆ እንደነበርም አስታውሰዋል። ያለ ጠበቃ ፍርድ ቤት የቀረቡት ተጠርጣሪዎች በወልቂጤ ሁከት ተፈጽሟል በተባለበት ዕለት በአዲስ አበባ ከተማ ውስጥ እንደነበሩ በማስታወስ የተወነጀሉበትን ድርጊት አለመፈጸማቸውን ለችሎቱ መናገራቸውን ጠበቃው ገልጸዋል። ከዚህ በተጨማሪ አቶ ታረቀኝ የደቡብ ክልል ምክር ቤት አባልነታቸውን በመጥቀስ ያለመከሰስ መብት እንዳላቸው ለፍርድ ቤቱ አስረድተዋል ብለዋል። የግራ ቀኙን ክርክር ያደመጠው ችሎቱ አንድ አቋም መያዝ ባለመቻሉ ጉዳዩን በማግስቱ እንዲታይ ቀጠሮ መስጠቱንም ጠበቃው ተናግረዋል። በተለዋጭ ቀጠሮ መሰረት ረቡዕ 10 ሰዓት ገደማ የተሰየመው የችሎቱ ዳኛ ፍርድ ቤቱ ያለመከሰስ መብትን የተመለከተ ጉዳይ ለማየት ስልጣን እንደሌለው በመጥቀስ ተከራካሪ ወገኖች በጊዜ ቀጠሮ ላይ አስተያየት እንዲሰጡ መጠየቃቸውን ጠበቃው ገልጸዋል። በረቡዕ የችሎት ውሎ መርማሪ ፖሊስና በችሎት የተገኙት ሌላኛው የአቶ ታረቀኝ ጠበቃ ክርክር ማድረጋቸውን አቶ አብዱረዛቅ አስረድተዋል። አቶ ታረቀኝ በቁጥጥር ስር የዋሉት ወንጀል ሲፈጽሙ እጅ ከፍንጅ በመያዛቸው መሆኑን ለፍርድ ቤት የገለጸው መርማሪ ፖሊስ በዚህ ምክንያት የደቡብ ክልል ምክር ቤት አባሉን ያለመከሰስ መብት አስቀድሞ ማስነሳት እንደማይጠበቅበት ማስረዳቱም በችሎቱ አከራክሯል። የአቶ ታረቀኝ ጠበቃ ለዚህ የፖሊስ ማብራሪያ ባቀረቡት መከራከሪያ ግለሰቡ የተያዙት የተወነጀሉበትን ድርጊት ሲፈጽሙ ከሆነ የያዟቸው አካላት ቀርበው እንዲያስረዱ በማድረግ ክስ ሊመሰረት እንጂ የጊዜ ቀጠሮ ሊጠየቅ አይገባም ብለዋል። ተጠርጣሪዎቹ በስልክ ትዕዛዝ ሲያስተላልፉ እንደነበር ለፍርድ ቤት ያስረዳው መርማሪ ፖሊስ ግለሰቦቹ እጅ ከፍንጅ የተያዙበት ማስረጃ በእጅ ስልካቸው ላይ እንደሚገኝ ማስታወቁን አቶ አብዱረዛቅ ገልጸዋል። የተጠርጣሪዎቹ የእጅ ስልክ ምርመራ እየተደረገበት በመሆኑ ለፍርድ ቤት ማቅረብ አለመቻሉን መርማሪ ፖሊስ ጨምሮ ማስረዳቱንም አክለዋል። በችሎቱ ላይ ክርክር የተደረገበት ሁለተኛ ጭብጥ ተጠርጣሪዎቹ ፍርድ ቤት የቀረቡበት ከተማ ተገቢነትን የሚመለከት እንደነበር ጠበቃው ተናግረዋል። በአንድ ላይ የቀረቡት ሁለቱም ግለሰቦች የተያዙት በአዲስ አበባ ከተማ በመሆኑ ጉዳዩን ሊያዩ የሚገባው በከተማው ላይ ችሎት የሚያስችለው የፌዴራል ፍርድ ቤት መሆኑን የሚያስረዳ ክርክር መቅረቡንም አመልክተዋል። ከዚህ በተጨማሪም በተጠርጣሪዎቹ ተፈጽሟል የተባለው ወንጀል ፍሬ ነገር ያለው ወልቂጤ ከተማ በመሆኑ ጉዳዩ የሚመለከተው በከተማው ያለውን ፍርድ ቤት እንጂ በሐዋሳ ከተማ የሚገኝ ፍርድ ቤት አለመሆኑን በመጥቀስ የአቶ ታረቀኝ ጠበቃ መከራከራቸው ተገልጿል። ለዚህ መከራከሪያ መርማሪ ፖሊስ በሰጠው ምላሽ የተጠየቀው የጊዜ ቀጠሮ ስለሆነ የትኛውን ፍርድ ቤት መታየት ይችላል ማለቱን አቶ አብዱረዛቅ ተናግረዋል። በእነዚህ ጭብጦች ላይ የቀረቡትን ክርክሮች ያደመጠው የሐዋሳ ከተማ የመጀመሪያ ደረጃ ፍርድ ቤት የ7 ቀን ጊዜ ቀጠሮ በመፍቀድ ፖሊስ በቀጣይ ቀጠሮ ምርመራውን አጠናቆ እንዲያቀርብ ማዘዙን ጠበቃው አስረድተዋል። በረቡዕ የችሎት ውሎ የአቶ ታረቀኝ የሕክምና ጉዳይ በተጨማሪነት ተነስቶ እንደነበርም አክለዋል። አቶ ታረቀኝ
በፖሊስ በተያዙበት ወቅት በተፈጸመባቸው ድብደባ ምክንያት ቀኝ እጃቸውና ጀርባቸው ላይ ጉዳት እንደደረሰባቸው ለፍርድ ቤት መናገራቸውን ጠበቃው ጠቅሰዋል። የደቡብ ክልል ምክር ቤት አባሉ በተያዙ በማግስቱ በግል ሐኪም ሕክምና ለማግኘት ቢሞክሩም መከልከላቸውን ለፍርድ ቤቱ ገልጸዋል ተብሏል። የተጠርጣሪውን አቤቱታ ያደመጠው ፍርድ ቤቱ አቶ ታረቀኝ ሕክምና እንዲያገኙ ትዕዛዝ በመስጠት የዕለቱን የችሎት ውሎ ማጠናቀቁንም አቶ አብዱረዛቅ ተናግረዋል። ኢዜማ ባለፈው ሰኞ ባወጣው መግለጫ የፓርቲ የደቡብ ክልል ምክር ቤት ተወካይ የሆኑት አቶ ታረቀኝ ደግፌ የታሰሩበት ያለመከሰስ መብታቸው ባልተነሳበት ሁኔታ መሆኑን ጠቅሶ እርምጃውን ሕጋዊ ያልሆነ ሲል ኮንኖት ነበር። የምክር ቤት አባሉ ያለመከሰስ መብታቸው እንዲጠበቅ በሰኞ መግለጫው የጠየቀው ኢዜማ ሕጋዊ እርምጃዎች መወሰድ ያለባቸው ሕግና ሕግን ብቻ ተከትለው ሊሆን ይገባል ሲል ማሳሰቡም ይታወሳል። ወደ ተከታዩ መረጃችን እናምራ። የትግራይ ኃይሎች ከተለያዩ የውጊያ ግንባሮች ለቀው እየወጡ እንደሚገኙ ተዘግቧል። ኃይሎቹ መውጣት ጀምረዋል የተባሉባቸው ግንባሮች የደቡብ ማይ ቅንጣል፣ ዛላምበሳ፣ ነበለት፣ ጨርጨር፣ ኩኩፍቶ፣ ህጉም ብርዳ፣ በሪታህ ላይ እና አበርገለ መሆናቸውን የዘገበው ድምፂ ወያኔ ነው። ከፌዴራል መንግስቱ ጋር ውጊያ ውስጥ የቆዩት የትግራይ ኃይሎች ከውጊያ ግንባሮች የመልቀቅ ዜና የተሰማው ኃይሎቹ ትጥቅ የሚፈቱበትን ዝርዝር እቅድ የሚያዘጋጀው የባለሙያዎች የጋራ ኮሚቴ ስራ መጀመሩን መንግስት ካሳወቀ በኋላ ነው። እንደ መንግስት ኮሚኒኬሽን አገልግሎት ከሆነ በፕሪቶሪያ የሰላም ስምምነት መሰረት ህወሓት ትጥቅ የሚፈታበትን ዝርዝር እቅድ የሚያዘጋጀው የባለሙያዎች የጋራ ኮሚቴ ከትላንት በስቲያ ረቡዕ ህዳር 21 ጀምሮ ስራውን እየሰራ ነው። ከፌዴራል መንግስትና ከትግራይ ታጣቂዎች ተውጣጥቷል የተባለው የባለሙያዎች የጋራ ኮሚቴ በቀጣይ ጥቂት ቀናት ስራውን ያጠናቅቃል ተብሎ ይታመናል ያለው አገልግሎቱ፣ ኮሚቴው የሚያወጣው ዝርዝር እቅድ ትጥቅ የማስፈታት፣ ካምፕ የማስገባትና ተያያዥ ጉዳዮችን የሚመልስ እንደሆነም ነው ያመለክተው። በመጨረሻም የተመድ ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪክ ትላንት ለጋዜጠኞች በሰጡት መግለጫ ላይ በትግራይ ክልል በአሁኑ ወቅት ግጭት ስለመኖሩ ተጠይቀው ግጭት መኖሩን የሚያመለክት መረጃ አልሰማሁም የሚል ምላሽ ሰጥተዋል። ዱጃሪክ የኢትዮጵያ መንግስትና ህወሓት የግጭት ማቆም ስምምነት ከፈረሙ ወዲህ ምግብና ነዳጅ የጫኑ የተመድና አጋሮቹ 550 ካሚዮኖች ወደ ትግራይ እንደገቡ ገልጸዋል። የተመድ ሰብአዊ አውሮፕላን በረራዎችን በተያዘው ሳምንት ወደ መቀሌ የረድኤት ሰራተኞችንና እርዳታ ማጓጓዝ እንደቀጠሉም ቃል አቀባዩ ተናግረዋል። በተያያዘ ትናንት በአዲስ አበባ የተመድና አፍሪካ ህብረት የትብብር ስብሰባ ላይ የተገኙት አንቶኒዮ ጉቴሬዝ ወደ ኒውዮርክ ተመልሰዋል። ከእርዳታ ጋር በተያያዘ ሌላ መረጃ፣ ዓለም አቀፉ ቀይ መስቀል ኮሚቴ 13 ሰብአዊ እርዳታ የጫኑ ካሚዮኖቹ ትላንት መቀሌ መግባታቸውን አስታውቋል። 3 የኢትዮጵያ ቀይ መስቀል ማህበርን እርዳታ የጫኑ ካሚዮኖችን መቀሌ መድረሳቸውን ድርጅቱ ገልጿል። ድርጅቱ ካሚዮኖቹ በጠቅላላው 200 ቶን ሰብአዊ እርዳታና እጅግ አስፈላጊ መድኃኒቶችን የጫኑ ናቸው ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት